Okay, good morning, guys. Welcome to week 5, day 2 stand-up. So we started a new project yesterday. So you can share how do you get the challenge, and if you start working on it, or if you explore some resource on that, you can share what your findings and what's your feeling generally, or if you have any question about the general project, or any if you start working at any point in the while trying to work on the project, you can share it here. So who's going to be first? Plant challenge you explain ሲደረግን ቻሌንጅ ኢንትሮዳክሽን ላይ አሁን በኋላ ላይ ስታዩት ግር ያላችሁ ነገር ኦርስ ካለ ማሂ ማለች ዊ ካን ዲስከስ ኢት ሂር ዮሴፍ ዊ ካን ኮንቲኒው። ኦኬ ቴንክ ዩ። የእኔ ጥያቄ አሁን እናንተ እንትን ያደረጋችሁት ይሄ ኮኔል ፎርማቱን ለመስራት ስጅስት ያደረጋችሁት የጊትሀብ ሊንክ አለ እና እንደዛ ስሰራው እንደናንተ አይነት አውትፑት አይመጣም ማለት ነው። አሁን ለምሳሌ መገናኛን አያውቀውም ምናምን እንትን ሎኬሽን ብሎ አያወጣውም እና ምን ምን ተጠቅማችሁ ነው ወይስ ማኑዋሊ የራሳችሁ በሉፕ ከታችሁ ነው እንትን ያደረጋችሁት እነዚህ ሌብል ለማድረግ የተጠቀማችሁት? ሁለተኛ ደግሞ ቶከናይዝ ካደረግነው በኋላ ሴንቴንሶቹን ኖርማላይዝ አድርጉት ይላል እና ኖርማላይዝ ለማድረግ ስቲም ለማድረግ እየሞከርኩኝ ነበር እና በጣም ረጅም ሰዓት ይፈጃል። ኢቨን አይ ቲንክ ለአምስት ሜሴጅ ምናምን እንኳን ብዙ ሰዓት ይፈጃል እና ግድ እሱን ፕሮሰስ መሄድ አለብን ነው ለማለት ነው። ቴንክ ዩ። ቴንክ ዩ ዮሴፍ። የመጀመሪያው ጥያቄ አይ ቲንክ አባውት ሌብሊንግ ዘ ሌብሊንግ ፓርት ዊ ትራይ ቱ ሃቭ ሳም ሲምፕል ስክሪፕት በት ለጀነራል ለሁሉም አይሰራም፣ ኤንድ ኢት ኒድስ ማኑዋል ሪቪው። ሌብሊንግ ሁል ጊዜ ሌብል እሱ ላይ የጠፋው ጊዜ ኦር ኳሊቲ ኦፍ ዳታ ሃቭ ሃይ ኢምፓክት ይኖረዋል እና በምንም አይነት ስክሪፕትም ሆነ ኦር ኤኒ ቱል ብትሰሩት ማኑዋል ኢንስፔክሽን ይፈልጋል። እኛ ሲምፕል ስክሪፕትን የጻፍነው ዴታችንን አይተን ፎር ዳት ሎጂክ ሊሰራ የሚችል ብለን በት እሱ ራሱ ኢት ኒድስ ሳም ኢንስፔክሽን እና እናንተም ዩ ካን ካም አፕ ዊዝ ኔክስት ሴሽን ላይ ቲንክ አይ ካን ሾው ዩ ስክሪፕት ዊ ዩዝ ፎር ዛት ስፔሲፊክ ሌብል ያደረግንበት። ግን እሱ ራሱ ሪፋይን ማድረግ እናንተ በግሩፕም እንድትሆኑ አንድ የተፈለገው ሌብል አኪሬት የሆነ ሌብሊንግ እንዲኖር ነው እና በየትኛውም ሎጂክ ብትሰሩት ማኑዋሊ ዩ ሃቭ ቱ ትራይ ቱ አትሊስት ሪቪው ማድረግ አለባችሁ። ማሂ ኢፍ ዩ ካን አድ ኦን ዲስ እንደተባለው ነው። ግን ሌብሊንግን በተመለከተ ዞሮ ዞሮ ሌብል መደረግ የሚፈለገው ብዙ ዴታ ነው። ስለዚህ አስማቻ ስዊካን አኪሬት ለማድረግ እንሞክራለን፣ ወይዘር በስክሪፕትም ሆነ ማኑዋል ሪቪው ተደረገ ማለት ነው። ሶ ያንን አቺቭ ማድረግ ነው የምንፈልገው። ሌላኛው ጥያቄ ሁለተኛው ምን ነበር ካልተሳሳትኩም? አባውት ኖርማላይዜሽን ቱ መች ታይም የፈጀብኝ ያልከው ኖርማላይዜሽን ፕሪፕሮሲንግን በተመለከተ እንግዲህ የተለያዩ ቱሎች አሉ፣ ኦልሬዲ አሁን ላይ እየሰሩ ያሉ ካልሆነም ደግሞ የሆኑ የሆኑ ስክሪፕቶች አሉ፣ ፐብሊክ ስክሪፕቶች፣ የአማሪክ ስክሪፕቶች እና እነሱን መጠቀም ነው የሚሆነው። ኖርማላይዜሽን ለምን አስፈለገ ከሆነ ግን ኖርማላይዜሽን አሁን አማርኛ በባህሪው ሞርፎሎጂካሊ ሪች ነው የሚባለው። ያ ማለት አንደርስታንድ ለመደረግ ብዙ ኮስት ያደርጋል። እያንዳንዱን ሞርፊን ማወቅ አለብህ፣ እያንዳንዱን ቅጥያ ማወቅ አለብህ። ስለዚህ አትሊስት እነኚህ በሆሄ ሪደንደንሲ የሚመጡትን እንኳን ለመቀነስ ያክል ነው እና ዳትስ ዋይ ዊ ወንት ኖርማላይዜሽን። ሰው በተቻለ አቅም ኖርማላይዝ የተደረገ ዴታ ሴት ላይ ትሬን ለማድረግ ቢሞከር የተወሰነም አኪሬት ሪዛልት ለማግኘት ይረዳል።
ነው። ከዛ ውጭ ግን ትላልቆቹ ሞዴሎች ኦልሬዲ ሙሉ ዴታ ስላላቸው የመያዝ አቅማቸው ሰፊ ነው። ግን እነሱን ትሬን ለማድረግ ሪሶርስ ሊሚት የሚያደርግናል። ቴንክ ዩ ዮሴፍ። ዚስ ክሊር ነው? አዎ ግልጽ ነው። እዚህ ጋር እንትን ለማለት የሆሄ ልዩነት ስትለው ለምሳሌ እሳቱ ሰና ያኛው ሰ ተብሎ ሲጻፍ ይመስለኛል። ግን አሁን ለምሳሌ ወንበሮች ከሆነ ወደ ወንበር መቀየር ሲጠበቅብናል ማለት ይሄ ፕሉራል የሆነውን ወደ እንደዛ ሞርፊም ሌብል መሄድ አይጠበቅብንም። ግን አትሊስት አለ እነሱ ሪደንደንት ያላቸው ዮሴፍ ዱ ዩ ሃቭ ኤኒ ፎሎ አፕ ኩዌስችን? ኖ ቴንክ ዩ። በጣም አመሰግናለሁ። ኦኬ ቴንክ ዩ ዮሴፍ። ዋዝ ጎይንግ ቱ ቢ ኔክስት። ጥያቄ ሊኖራችሁ አይገባም። ሃው ዱ ዩ አንደርስታንድ ፕሮጀክት የስተርዴይ ቻሌንጅ ኢንትሮዳክሽን ብቻ የሚያደረግ ነው። በደንብ ቻሌንጁ ላይ ብዙ ኮንሰፕቶች ስለሚኖሩ ሰማው እንድታዩት ነው። ዛሬም አላችሁ፣ ነገም በዓል ነው። በደንብ ትጥታላችሁ። ግን ሶፋር ያለውን የፕሮጀክታችሁ አንደርስታንዲንግ ኦር ኮንፊዥን ካለ ኦር ጀስት አንደርስታንዲንጋችሁን ነው ዩር ፊሊንግ ቱ ወርክ ኦን ዲስ ዊክስ ፕሮጀክት የሚለውን ዩ ካን ሼር ሁዝ ጎይንግ ቱ ቢ ኔክስት። ኦኬ ዮሴፍ ኮንቲኒ። ይቅርታ እንትን ሌላ ደግሞ ዳታውን እንትን በተመለከተ አሁን ሁሉንም እንትን ስክሪፕ አደረኩትና ሁሉንም ሜሴጆች ስክሪፕ አደረኩትና አትሊስት ነን ያልሆኑትን ሳውጣው ወደ 15,000 ምናምን ይሆናልና ይሄኛው ብዙ ስለሚሆን ከዚህ ውስጥ ራንደም ልውሰድ ወይስ ጀስት አንዱን ቻናል ስፔሲፊክ ቢሆን የትኛው ነው የሚሻለው? ሁሉንም ትሬን ማድረግ ስለእንትን ስለሚል ማለት ነው ጊዜ እንትን ስለሚል ዮሴፍ ይቅርታ አንድ ለደግሞ ጥያቄ ያ ምንድነው፣ ቻናሎቹ እንዳለ ስክሪፕ አድርጌ እንትን ካልኩት በኋላ ሜሴጆቹን ሳወጣ ወደ 20 ምናምን ሺህ መጣ መሰለኝ የእንትኑ የስድስቱ ቻናሎች መጀመሪያ እንትን ያሉት። ከዛ በኋላ የነዛን ነን ያልሆኑትን ስታወጣ ወደ 15,000 ምናምን ይሆናል። እና አሁን እነዚህን 15,000 ትሬን ከማድረግ ሁሉንም ትሬን ማድረግ ጊዜ ስለሚፈጅ ጀስት ራንደምሊ በወስድ ነው የሚሻለው ወይስ ፐር እንትን ፐር ምንድን ነው ስሙ ፐር ቻናል ሴሌክት ቢደረግ ነው ጥሩ የሚባለው? ማለት ቫሪቲ እንዲኖር ይደረግ ወይስ እንዴት ይሻላል ማለት ነው? 20,000 15,000 ያልከው ከሱም በላይ በጣም ብዙ ዴታ ነው የምፈልገው ለትሬኒንጋቸው። ከሱ ራንደምሊ ምናምን መውሰድ አይጠበቅብህም። ምንድነው ኢፍ ፖሲብል ያሰብነው የተለያየ ቻናልም ላይ ልትሰሩ የፈለግነው ሳምሃው ከተቻለ ብዙ ዴታ ሌብል የሆነ ዴታ አግኝተን አንድ ላይ አድርገን በሱ ትሬን እንድታደርጉ ነው። ፈርዘር ከሌላም ግሩፕ ሌላ ቻናል ላይ ከሚሰሩም ይጨመርበታል ማለት ነው ኢፍ ፖሲብል። አዎ ግን ምናልባት ሌላ ለመረቱ ዮሴፍ ይሰማል ድራማ ይሰማል። ያ እዚህ ላይ ለመጨመር ያክል አላቅም የትኛውን ቻናሎች ስክሪፕ እንዳደረግካቸው፣ ግን ቻናል ስፔሲፋይድ ቱ ወይ ለአንተ ወይም ለአንተ ግሩፕ ከሆነ ዳትስ ጉድ። ምክንያቱም ሪደንደንሲን ሬዲዩስ ለማድረግ ነበረ። አትሊስት ሁላችሁ የምትሰሩበትን ቻናል ብናውቃቸው ሌትሊ ሁሉም ሌብል ከተደረገ በኋላ አንድ ላይ ኮምባይን አድርጎ ሁሉም ሰው እሱን ለትሬኒንግ ይጠቀምበታል ማለት ነው። እና እንደዛ ካልሆነ ግን የተወሰነ አስቸጋሪ ነው የሚሆነው ማኔጅ ለማድረግ ለእኛም። ግን 20,000ን ሌብል ማድረግ ደግሞ ለአንተም ከባድ ነው የሚሆነው ወይም ለግሩፓችሁ። ዮሴፍ ሊሚትድ ታይም ያለን እና በዛች ሊሚትድ ታይም ኮሌክቲቭሊ ምን መስራት እንችላለን የሚለውን ብናስብ የተሻለ ነው። የሁላችሁም አንድ ላይ ለትሬኒንግ እንድትጠቀሙበት ነው። ኦኬ ዮሴፍ ስንት ቻናል ነው ስክሪፕ አደረግ ያልከው? እዛ ጋ ሊስት የተደረጉት ነው?
መጀመሪያ ሊስት የተደረጉት ስድስቱንም አይ ቲንክ መጀመሪያ ልክ ቻሌንጅ ዶክመንቴሽኑ እንደተላከ ያሉት ስድስቱን ነው ስክሪፕት ያደረጉት እና 15 ሺህ የመጣው ነምበር ኦፍ ሜሴጁ ነው። ከሁሉም ቻናል ነን ያልሆነ ነምበር ኦፍ ሜሴጁ ነው ወደ 15 ሺህ የመጣው። እዛ ግሩፕ ላይም ቻናላችሁን ስፔሲፋይ ኢንዲቪዥዋልም ብትሰሩ እንዴት ማኔጅ እንደምናደርገው ስክሪፕት እየሰራችሁበት ያለውን ቻናል ብናቀው አሪፍ ነው። ለምን ማይ እንዳለችው ሪደንደንሲ ይኖራል እና አስማስ አስ ዊከን የተለያየ ቻናል ላይ ብትሰሩ ብዙ ዳታ ይኖረው። ሁለተኛ አሁን 15 ሺውን ሌብል ስታደርገው በጣም በጣም ብዙ ነው የሚሆነው እና አይ ዶንት ኖ ኢፍ ዩ አር ወርክ ብቻ ነው አይ ቲንክ እየሰራ ያለው በዚህ ታይም ቫለንታይን የሚሆን አይደለም። ስለዚህ አድቫይዝ ማድረግ አንዱን ቻናል ለምሳሌ ይምረጥ እና እሱን ግን አሳውቀን ከሱ ላይ እሱን ኳሊቲ የሆነ ሌብል ቢኖር የተሻለ ነው የሚሆነው። ሌሎቹን ከተቻለ የተወሰነ የሚሰሩትን እንትን መርጅ ለማድረግ ይሞክራል። ዛት ዌይ ይሻላል። ጌታቸው ይካን ኮንቲኒ ጌታቸው ጌቱ። እሺ አመሰግናለሁ። አይ ቲንክ ጥያቄን መልሳችሁታል መሰለኝ። ወደ መጨረሻው ዩሴፍ ካነሳው ጥያቄ አንጻር ነበረ ማለት እሱ ብዙ ቻናሎችን ነው ስክራፕ ያደረኩ ስላለ፣ እኛ ደግሞ ግሩፕ ክሬት ካረግን በኋላ ቻናል ስፔሲፋይ አድርጉ ስላላችሁን አንድ ሞደርን ሾፒንግ ሴንተር ነበር እኛ የመረጥ ነው እና እሱም ብቻ ነው አይ ቲንክ ስክራፕ የምናደርገው አይደለ? ያ ምን ያህል ሜሴጅ ይኖረዋል የሚለውን አይታችሁታል። ግን እሱን አሁን ኳሊቲ በደንብ ሌብል ካደረጋችሁት ዳስ ይነፍ ከሌሎች ከሚመጡት ከተቻለ ከሱም ቢኬድ እኮ እንትን ነው ካለን ታይም አንጻር ነው እና እሱን በኳሊቲ በደንብ ሌብል አደረጋችሁት ፈርዘር መሄድ ከተቻለ ውል ሲ ግን እሱን ብዙ ሜሴጅ ካለው አክቲቭ የሆነ ቲንክ ቅድም አይቼው ነበረ አክቲቭሊ እንትን የሚያደርጉ ከሆኑ እሱም በደንብ ሌብል ካረጋችሁት ውል ቢነፍ ሌሎችንም እንትን እንላለን። ግን ግሩፕ ከሆናችሁ ሁለት ናችሁ እናንተ መሰለኝ ውል ሲ ሌላ መጨመር ከተቻለ ግን እሱም በደንብ አሁን የመረጣችሁት በደንብ ስክሪፕ አድርጋችሁት በደንብ ሰምሃው በተቻለው መጠን ኳሊቲ ሌብል ቢደረግ በኋላ ሪዛልቱን በደንብ አፌክት ስለሚያደርገው ማለት ነው። ከዛ በኋላ መጨመር ከቻላችሁ ውልስ ኦኬ። ከዛ በተጨማሪ ደግሞ ስክራፐር ስክሪፕቱን ካስነሳ ነው በኋላ ማለት እስከ ብዙ ታይም ይቆያል እና ምን ያክል ታይም ጀስት ቢቆይ ነው ኢነፍ አማውንት ኦፍ ዳታ እንትን ስክራፕ አድርጎ ጀስት ዳምፕ የሚያደርግልን ብላችሁ ታስባላችሁ? እናንተ ካላችሁ ኤክስፔሪንስ አንጻር ማለት ነው። ማለት የሆነ ስክሪፕቱን ካቋረጥ ነው እንደገና ከጀመር ነው ዱፕሊኬት ያደርገዋል እና ምን ያክል ታይም መጠበቅ አለብን? እሱን ስክራፐሩን ስክሪፕቱን ካስነሳ ነው በኋላ ማለት ነው። ስክሪፕቱ ላይ እንትኑ እኛ እንትን ያለውን ስክሪፕት ነው እየተጠቀምክ የነበረው? አዎ እናንተ ያላችሁትን ነበረ እና ትናንትና በዛው እናንተ ስፔሲፋይ ባረጋችሁት ሸገር ምናምን በሚለው ቻናል ነበረ እና ኦልሞስት ወደ 1 ሰዓት ምናምን የሚሆን እንትን አድርጌው ወደ 5000 የሚሆን ዳታ ነው እንትን ያደረገልኝ ማለት ነው። ስክራፕ ያደረገልኝ ሊሚት ያደረግ ነው 10000 ነበረ። እስከ 10000 ሜሴጅ ከአንድ ቻናል እንትን እንዲያደርግ ሰው ያሉትን ሜሴጆች ስክሪፕ አድርጎልሃል ማለት ነው። ያ ማለት ሊሚቱ ስክሪፕቱ ላይ 10000 ነው። ሰው 1 ሰዓት ያው እንትን ብዙ ፋክተሮች ሊኖሩ ይችላሉ። ሰው ኢትስ ኦኬ ዩ ሲ አሁን ስክሪፕ ለማድረግ ይህን ያህል ታይም ፈጅቶባቸዋል። ስለዚህ እሱ ዴታ ላይ ሌላ ስክሪፕ ለማድረግ ከመሞከር በደንብ እንትን ለማድረጉ ላይ ሞክሩ እና አንተ ስክሪፕ ካደረግከው ደግሞ ዩዶና ሌላው ሰው አጌን ያንን ስክሪፕ ለማድረግ ሞክር። ኢትስ ኦኬ ሶስት ስክራይፕ ካረግነው በኋላ ነው ሌብል የምናደርገው ማለት ነው። አሁን ማለት በእንትን ስከፍታቸው ሄድላይን ዴት ሚሴጅ ምናምን የሚል ያመጣል እና ታይም ኢቭን በሴስቪ ፋይሉ ዳምፕ ከተደረገ በኋላ ሶ ከዛ በኋላ ነው ሌብል የምናደርጋቸው ወይስ ጀስት ያ ሌብል ተደረገ ማለት ይቻላል?
ነው ዳስ ያ በምትፈልገው እኛ አንተሉ ላይ ለሚት ያደረግነው if you are using again our script message የቻናሉን የተወሰኑ እንትኖች ብቻ ስክሪፕት ሲደረግ ኖርማል በጣም ብዙ እንትን ይኖራልና ቻናል ታይትሉን አይዲ ሜሴጅ ዴት እና ሚዲያ ፓዝ ነው እንትን ያለው ግን ያ ማለት ሮ ዳታ ነው ሊትራሊ ከነ ምንም ሌብሊንግ አልተሰራለትም ሌብል የሚደረገው ትላንትና ቻሌንጅ ኢንትሮዳክሽን ላይ ካያችሁት ኮሊንስ ለኒ ኔምድ ኢንቲቲ ሪኮግኒሽን ኮሊንስ የሚባል እንትን አለ በሱ ወይ ነውና ኢች ቶክን ሌብል ይደረጋል በተቻለ አቅም ሌብሊንጋችሁንና በኋላ ቶክናይዘር ቶክናይዜሽናችሁ እዚህ ላይ ዊል ፕሌ ክሩሻል እንትን ግን ያ ማለት ምንም ገና ሮ ዳታ ነው እንኳን ሌብል ሳይሆን ፕሪ ፕሮሰስ ራሱ አልተደረገ ኦኬ ታርዛር የተወሰነ ፕሪ ፕሮሰስ ኢሞጂዎቹን ሌሎች ሌተሮችንም አንድል ማረከ ከግዝ ስክሪፕት ውስጥ ያሉትን ማረከ አለብን እንደሰነ ፕሪ ፕሮሰሲንግ ይፈልጋል ማለት ነው ገና ያ ሮ ዳታ ነው ሊትራሊ የሚመጣው ከዛ በኋላ ነው ወደ ሌብሊንግ ወደ ቶክናይዜሽን የሚመጣው ሌብሊንግ ማለት ትላንት ሰማውታችሁታል አይ ፕሮዳክት ቢ ፕሮዳክት ፕራይሱ ከዛ ውስጥ ከነዛ ሴንተንሰስ ውስጥ ሞዴሉ which one is the product name የትኛው ነው የትኛው ሎኬሽን ነው የትኛው ፕራይስ ነው ይያልን somehow at least ሶስቱን እንዲያቀልን ነው የምንፈልገውና ከነዛ ውስጥ እነሱን እየለየ መስጠት ማለት ነው that's clear okay thank you ከዛ ሜሴጅ ውስጥ እነሱን ኤክስትራ ካርገን ሌብል ስናረጋቸው ነው ሌብል አደረግን የሚባለው okay nice thank you ታማው ነክ ሴሽን ላይ ለማይት ሞክራለን አስበህ you can continue ጌታቸው ኢፍ ከተመለሰል ሻመሰግናለሁ እኔም አንድ ቻናል መርጬ እሱን ስክራፕ ለማድረግ ሞክሬያለሁ ሁሉንም ሜሴጅ ስክራፕ አድርጌዋለሁ ነገር ግን ባዶ የሆኑትን ታስወጣቸው በጣም ትንሽ ዳታ ነው ያገኘሁት አጠቃላይ ከስክራፕ ካረኩት ውስጥ ወደ 1000 2000 ምናምን ነበር ስክራፕ ያረኩት ነገር ግን አሁን በመቶዎች ውስጥ ነው ያለው እና ይሄንን ቶከናይዝ አድርገን ነው ወይንስ ቶከናይዝ ሳይደረግ ነው ሌብል የሚደረገው ኢትስ ቤተር ሌብል አድርገን ነው ቶከናይዝ እናደርጋለን ሳምሃው ስለሱ ኔክስት ሴሽን ስላለን ትራይ ቱ ጆይን ፕሮሰሱ ላይ ግን if you met በመቶዎች ከሆነ ያለህ ዳታ it's better እኔ አድቫይዝ ማደርገው it's better to change the channel because መቶ ዳታ is not enough ቻናል መቀየር አለብኝ አድቫይዝ እንደዛ ብታደርግ ምክንያቱም somehow ብዙ ዳታ እንዲኖር እንደዛ ብታደርግ እንትን ላል ኦኬ ክሊን መደረግ አለበት መጀመሪያ ሌብል ከመደረጉ በፊት አይደል ምክንያቱም በጣም ኤምክስቸር ኦፍ ኢሞጂ ማለው ተለያየ ነገር አማርኛ አማሪክ እንትኑን ብቻ ካወጣን በኋላ ነው ቶከናይዝ እንትን ሌብል ምን አደርገው ያ ግን እናንተ ዳታ ላይ ያየሁት እናንተ ዳታ ላይ ያየሁት ኢሞጂዎች አሉት ምን አሉ ሌብል የተደረገው ላይ ማለት ነው ሁለት ነው የመጀመሪያ የሰራንበት የነበረው እንደዛ ነው ግን ከሱ በታች still pre-processing ይፈልጋል ግን ያንን እንትን ምን እንላችሁ ያልቋል በዚህ ላይ ፍሩ ሳይሆን ለመጀመር ከተቀማችሁ ነው so ከሁለት ሴስቪን ያለው I'll remove that one የመጀመሪያውን ኢሞጂ ምናምን ያለበትን ኢሞጂ ምናምን ሃንድል ተደርጎ ግን ከሱ በታች ሌላ ፋይል አለ እሱ ማየት ትችላለህ ለ for your reference ግን ከየቻናሉ የሚመጣው ሜሴጅ ፈርዘር እንደ ሜሴጁ እንት ሊኖር ይችላል ፕሪ ፕሮሰሲንግ ሊኖር ይችላል ግን ሳምሃው ኢሞጂውን ሃንድል ያደረግነው ምናምን እንት እዛው ወረድ ብለህ አለ እዛው እንት ውስጥ ድራይቭ ውስጥ ኦኬ ከሰሙን እነግርሃለሁ አሁን ሃንድል ፈቷ አብርሃም you can continue ስለዚህ ኦኬ እንዴናችሁ ያው ትራንስፖርት ላይ ሆኜ ነው ታዳምጣችሁ ነበር ላነሳት ልጅ ነበር እንትን እኔም ስክራፕ አድርጌያለሁ እንት ቻናሉን ልኬል ነበር በርግጥ እንደዛ ስላላችሁ
ኖት ሰራረከው መሰለኝ። አሁን ባላችሁ ወይ ቢሆን አሪፍ ነው። ልከልኛል በግሩፕ የላኩትን እንትን እያልኩ ነበር። አሁን ኢንክሉዲት እና እንደተባለው ትንሽ እንትን ያስቸግራል። የሰጣችሁን አንዱን ሞዴል ተጠቅሜ ቶክናይዝ ለማድረግ ሞክሬ ነበረ፣ የኤክሴል ሮበርታ ሞዴል ተጠቅሜ እና በጣም ጊዜ ይፈልጋል። ፕላሱ ዛት ያልገባኝም የተወሰነ ነገር አለ መሰለኝ። አውትፑቱ ብዙም ደስ አይልም እና ስክራፕ አድርጌ እሱ ላይ ነኝ። እንግዲህ ክላስ ካለው ቀጣይ ኦርጋናይዜሽን አቁስናቸ እሱን ለመስራት ነው እያሰብኩ ያለሁት። ኦኬ ግሬት አብርሃም፣ ኮንሰፕት ዋይዝ ቶኮናይዜሽን ኢምቤዲንግ ሰምሃው ለመጀመሪያ ሀል ኔክስቴሽን ላይ የምናየው እንትን ትንሽ ሰምሃው የሆነ ኢኳል ግራውንድ ከዛ ላይ ሞር ኤክስፕሎር እንድታደርጉ ለማድረግ እንሞክራለን። ቀጣይ አንዳንድ ያሉ ኮንሰፕቶች ላይ ከዚህ ፕሪቨስ ከረዲ ጋር የነበራችሁ ሴሽን ፎር ሹር የትራንስፎርመር ስትራክቸር እንትን ላይ አርኪቴክቸር ላይ ኢንሳይት አላችሁ የተወሰነ ቀጣይ እንትን ይላል። ግን አሁን ፕሪፕሮሰስ አድርገኸዋል ስክሪፕት ያረከውን አብርሃም ወደ ቶክናይዜሽን ለመግባታችን ነው። አይ ስክራፕ እንዳረኩት ነው ገና እና እሱን ልየው ብዬ ነው። ቶክናይዜሽኑ እንትኑ ይግባኝና ነልባይሉ ምናምን አስወግደዋለሁ። ያ እንትን ይሄን እዚህ ላይ ኢንፈሲስ ሰጥተን እያወር እንትን ሌብሊንግ ምናምን እያወራን ያለ ነው። በኋላ የምናገኘው ሪዘልት ላይ በጣም ኢምፓክት ስላለው ነው እና ትራይ ቱ እንትን ለማድረግ ሞክር። አሪፍ ነው። ኦኬ ወንቱ ሼር ስታንዳፕን ቀጥ ሼር ማድረግ የሚፈልግ ኦር በረከት ካንኮንቲ። እሺ ሰላም፣ እንዴት ናችሁ? ይሰማል? ሰላም ይሰማል። እኔ ስክራፕ ለማድረግ ሞክሬ ነበረ ግን ኢረር አመጣብኝ እና ሶልቭ ማድረግ አልቻልኩም። ራንታይም ኢረር ምናምን ይለኛል። እናንተ የሰጣችሁን ኮድ ነበረ ቀጥታ የተጠቀምኩት። ኦኬ ኢረሩ ምንድን ነው? የሆነ እንትን ፖስተር ሸቻለ ስራቱ ላይ ግን ኦንሊ ኤረር ነው እና ምን እንትን እንዲያል ከስፉ ተነስቶ ሪስፖንድ ማድረግ ስለሚከብድ ነው። ምንም ዲቴል የለው። ምን ረን ስታደርጊው ራንታይም ኤረር ነው የሚልሽ? ራንታይም ኤረር ይላል እንደዛ ነገር። ኦኬ ሴታፕ አድርገሽለታል አይደል? ኤፒአይ ምናምን አሾቹ አድርጊለታለሁ። ኦኬ ፎር ዳ ስፔሲፊክ ኤረር ከዚህ ኦር ከኔክስቱ ሴሽን በኋላ ዊ ካን ሃቭ አ ሃድል ኦር ሚ ኩዊክ ሚቲንግ ኦር ነው ዊል ሶልቭ ኢት ስክሪፕት ማድረግ ስክሪፕቱ እኔ ስክሪፕት ስክሪፕ ያደረግንበት ነው እና ኢት ወርክስ። ግን ዩ ካን ከስተማይዝ ኢት ዩር እንትን ካለ ግን ፎር ዳ ስፔሲፊክ ስክሪፕት ዊ ካን ሲ ኢት ቱጌዘር ከኔክስት ሴሽን በኋላ። ኦኬ እንትን ላኬልኝ እኔ ፎርጌት ዲም ነው። ቀጣይ እንትን ማድረግ የሚፈልግ ኢፍ ዩ ሃቭ ኤኒ ኮንፊውዥን ኦር አንደርስታንዲንግ አችሁ ነው ጀነራሊ ማውራት ትችላላችሁ። ጌታውን ይካን ኮንቲኒ። ኦኬ አመሰግናለሁ። ሊሰማላ ኦኬ። እኛ ያው የደረሰን የእንትን ነበረ ሸገር የሚል አለ ሸገር ኦንላይን ዋን ነው የሚለው መጨረሻው እና በዛ ማንም የሚጠቀምበት ዩዘር ኔም የለም ምናምን ብሎ ቴሌግራም ሰርች ባደረገው እራሱ የለም። ስለዚህ መጨረሻው ሁለት የምትላለች እሷን አድርጌ ስክራፕ ሳደረገው ትንሽ ናቸው ነል ቫሉ የሌላቸው ሚሴጅ የሌላቸው ነው አብዛኛው እንትን ያለው እንጂ ሚሴጅ ያላቸው ወደ 27 ምናምን ብቻ ናቸው ፊልተር የሆነ ከዛ ውስጥ። ስለዚህ ምናልባት በዛ ደግሞ አክቲቭ አይደለም መሰለኝ። ዩር ወርኪንግ ዊዝ ማርታ ራይት? ያ ሸገር ኦንላይን ዋን የምትለይት ነው። አንዴ ማርታ ልካለኝ ነው ኢንክሉድ ያደረኩት አይ ቲንክ እና ለሚስ ስጽፍ እንትን ካልኩ
ቱስ አድርገው ደግሞ ትንሽ ናቸው፣ 20 ሰዓት ምናምን ብቻ ናቸው። ከ190 ምናምን ነዎች ውስጥ ነል ነው አብዛኛው ያለው ሚሴጁ። ሸገር ኦንላይን ዋን ገላግሌ ኦንላይን ማርኬት ነው የሚለው። አካን ሼሪንግ ዘ ሊንክ ሂር። ኦኬ እሱን እንጠብቃለን። ዜን ኔክስት ደግሞ በትናንትና በላካችሁልን ሚሴጆች ጋር እንትን ሞክሬ ነበረ፣ ፕሪፕሮሲንግ ቴክስት ፕሪፕሮሲንግ እና ሌብሊንግም ለማድረግ ሞክሬ ነበር የላካችሁትን ማታ ላይ። ሰው እዛ ጋር መጀመሪያ ፕሪፕሮስ አደረኩኝ እነዚህ ኢሞጆች እና አንዳንድ ስፔሻል ካራክተሮችን ሪሙ በማድረግ ፕሪፕሮስ አድርጌ ጨርሼ በእሱን ሴቭ አድርጌ ዜን ኔክስት ምንድነው ሌብሊንግ ነበር። ግን እዚህ ጋር እንትን ሳደረግ ፕሪፕሮስ አደረግ አማርኛ ቴክስቱን ብቻ የምፈልገው ወይስ እንግሊዘኞችን ጭምር ነው? ትናንትና ኮንፊውዝ ያደረገኝ እሱ ነው። ኮንሰፕት አንዳንድ ቻናሎች እኔም ክሮል እያረኩ እያየሁ ነበረ። ብዙዎቹ ኔሙን ስፔሻሊ በእንግሊዝኛ ይጽፋሉ። ብዙዎቹ ማሂ ካን ዩ ሴይ ሰምቲንግ ኦን ዲስ እንግሊሽ እንትኖቹን ሪሙቭ ማድረግ። አዎ ያው የምንሰራው አማርኛ ላይ ስለሆነ በአማርኛው ቢሆን የተሻለ ነው። አለበለዚያ ሞር ኮንፊውዥኑን እያሰፋ ነው የምንሄደው። ኦኬ ኦኬ። ስለዚህ ቴክስት ያስፈልጋል። አሁን እነሱ ይሄ ምንድነው ፕሮዳክት ኔሙ በእንግሊዝኛ ከሆነ ጀስት ያው ማውጣት ነው። አሁን ባለው ምንም ማድረግ አንችልም፣ ግን ለኔክስት ደግሞ ሁለቱን አንድ ላይ ኮምባይን ማድረግ ናስባለን። ኦኬ ኦኬ። ነምበሩ ያስፈልጋል። ነምበሩ ምናልባት ፕራይስ ሊሆን ስለሚችል እሱ ያስፈልጋል። ሪጀክት አድርገው። አዎ ነምበሩ ፕራይስ ነው። ፕራይሱን አይደንቲፋይ የምታደርግበት ስልክ ምናምን ምናምን ካለ እሱን ደግሞ እንደ አዘር ነው መቆጠር ያለበት። ሌላ አዘር ነምበር ካለ ለምሳሌ ሜጀርመንት ምናምን 3 ሜትር 4 ሜትር ምናምን ሊሆን ካለ እሱ ደግሞ ሌላ ነው። ኦኬ እሱን ሞከር ያለው አላቅም ያለው እንዴታ ሌብል ለማድረግ መሞከር ነው። ኦኬ ሌላ ስክሪፕት ነው። ትናንትና ኖርማሊ ሞዴሎችን ሰርች ባደረግ አላገኝ አልቻልኩም። እነዚህ ሌብል የምናደርግበት ዜን ለምሳሌ በእንት ነው ቶክኖችን አይደንቲፋይ ካደረግኩ በኋላ የምንፈልጋቸውን የሎኬሽን ሊሆን ይችላል ወይም የዋጋና እንደዚህ ብር የምንላቸው ለምሳሌ አንድ ቶክናችን ውስጥ ዋጋና ብር የሚል ካለ ከቪ ፕራይስ ጋር ኤነርጂ ያቀንታል። ትክክል ዋጋ ነው አላውቅም ብሎኝ ያለው በስክሪፕት ዌይ ኦፍ ዱይንግ እንደዛ ነው። ዩዥዋሊ ሩድ ቤዝድ ነው የሚሆነው ሌብል ሲደረግ፣ ግን እንደዛ ሲሆን ኢረር በጣም የተጋለጠ ስለሚሆን ሪቪው ማድረግ ምናምን ይፈልጋል። አዎ እያንዳንዱ ሎኬሽን እና ብሮችን ማየት ስለሚገባን ሁሉንም በአግባቡ ይዟል ወይ አልያዘም ወይ የሚለው። ኦኬ ሰው እሱን ሞክሬያለሁ። በቃ የቀረውን በዚህ እቀጥላለሁ። ሰው የቀረውን ያው ያሉ ሞዴሎችን ኤክስፕሎር እያደረጉ ወደ እነሱ አዶፕት ማድረግ ነው ሌብሊንጉ ካለቀ። ኦኬ እሺ ቴንክ ዩ። ይሄን ያለ ነገር ነገ እናመሰግናለን። ቴንክ ዩ ጌታሁን። ቀጣይ እንትን ማለት ነው ስታንዳፕ ሼር ማድረግ የሚፈልግ ኢፍቴርዝ ኤኒ ኮንፊውዥን ኦር ጌታሁን ሼር እንትኑን ልኬልሃለሁ እዚህ ሊንኩ ላይ ቻት ቦቱ ላይ ማርታ ላከችልኝን። ዮሴፍ ካን ኮንቲኒ። ቅድም እንትን ባልኩት ነው ሪደንደንሲ እንዳይኖር የተለያየ ቻናል ምረጡ ይላልና እስካሁን ስክሪፕ ያደረኩት አይጌስ አሁን ነው ሊስቱን ያየሁት። እንትኖች አሉ ቻናሎች አሉ። ስለዚህ ሌላ ቻናል እንትን ማለት አለብኝ ወይስ እዚሁ ባለው ቻናል ልስራ? ከሌሎች የግሩፕ ቴብል አለ እሱ ላይ አሁን አንተ በግሩፕ አሰራም ሌሎች ልጆች ሰጀስት እያደረጉ ያሉ ቻናሎችን እየጀመርን ነው። እና አክቲቭ የሆነ ቻናል ብዙ ሜሴጅ ካለው ሪሶርስ ያለው ብለህ የምታስበው ካለ ዩካን ሰጀስት እና እሱን ስክሪፕ ማድረግ ትችላለህ። ግን ሪደንደንሲ እንትን ለማለት ስክሪፕ የተደረገና እየተሰራ ያለበት በቻልነው አቅም እንዳይደጋገም ብዙ ዴታ እንዲኖረን ነው ያንን ያደረግነው። ግን ኢፍ ዩ ካን ሰጀስት ኤኒ አዘር ቻናል አክቲቭ የሆነ ብዙ ሜሴጅ የምናገኝበት ዩ ካን ሰጀስት። ግን 5-6ቱን ስክሪፕት ማድረግ ይዝናት በቃ ያን ስክሪፕት ኦር ትንሽ ከሰማይዝ አድርጎ ረን ማድረግ ነው እና ብዙም ስክሪፒንግ ውስጥ ስራ ስላልሆነ የተወሰነ ኳሊቲ ዴታ አምጥተን ሌብሊንግ እና ሌሎች ፈርዛ ስራዎች ላይ እንድናተኩር ነው። አንተ 5-6 ካደረግ ለምሳሌ እንትን የምለው እኔ አንዱን ምረጥና ንገረን ከዛ በኋላ እሱን ስክሪፕት ባደረግከውም ኦልሬዲ እነሱ ላይ ሌብሊንግ እና ፈርዘር ያሉ ስራዎችን መስራት ትችላለህ። አዲስም ያገኘው ቻናል መሆን ይችላል ማለት ነው።
Just check your channel name on the books table. Where is the file? Can you speak a good story? My phone says further available. Okay, man, but dim as a kahuna until less taking in a barrow drive lay on your number. Label the telegram product price location text in Milan. So might well actually. Then assume further until if I'm digital, hang out somehow emoji chimnum. Remove the other regular button to know them now. Further pre-processing if I leave it. Is this a discrete Telegram account? Could we put some new methods from this one? After yes, I was scraping, it was an antenna. On the channel, Marta scraped my drago, won't get blocked. Error facing message from Shunker. Nobody is using this. Okay, hey, let's come at cool link collided in us to use that check out. Any other question or? So. Yes, no, I must come back to you. Okay. Hint and Garara, you can work on another channel subject that the Rakonia sign under Ganosa. You can know Ganahinanum. I will look into it. Sugar on the online 1 million, I think. Through Peninsula Lono Takabi on Tenelkti. I will look into it. Ganelam suggestion called Get On. ነግረህም ስክሪፕት ማረክ ትችላለህ። ኦኬ በሌሎች እኮ ይሰራል በዚህ ብቻም በያለስኪ ሌላ ይሄኛው ዩዘር ኔሙ ልክ ነው ሸገሩን ላይ ዩዘር ኔም ብቻ አው ይችላል በቃ ያላኩልህ አሁን ከቴጁ ጋር ያገኘው ኮፒ አረከው ኦኬ አው ሉክ ኢንቱ ኢት ሰነን ሌላም ግን ኢንደሚን ታይም ካለ እንትን ሰጀስ ማረክ ትችላለህ። ኦኬ ኦኬ እሺ Any other question or confusion? Any share marak mifalik kalla? You can continue. Kalila gan, since we have 20 minutes lela session saralla, we can end the session here. So, just yallamten. Yaki confusion, especially the we expect challenge unai ta total bilan challenge unai general. Confusion illam min endemsaru gebtochalla so yeah can show me some reaction to close the to end the session so thank you guys for being here. We're going to have another session in 20 minutes I think. Try to join or bye. Have a nice afternoon.